ስኮት ሃሪሶን ቻሪቲ ዋተር የተሰኘ የመጠጥ ውሃን በበጎ ፈቃድ የሚያስገነባ ተቋም መስራች ነው። በምድራችን የሚገኝ ሰው ሁሉ ያለ ስስት የተበረከተለትን የተፈጥሮ ስጦታ የሆነውን ንጹህ ውሃ ማግኘት አለበት የሚል ተልእኮም አለው። ኑሮን በኒውዮርክ ከተማ ያድርግ እንጂ ሁል ጊዜ ግን በዚያ አይገኝም። ምክንያቱ ደግሞ ስራውና ትኩረቱ በዚያ ተመቻችቶ እንዲቆይ አያስችለውምና ነው። በልጅነቱ የእናቱን መታመም ተከትሎ የቤት ውስጥ ስራዎችን መስራት የጀመረው ስኮት አድጎና ተምሮ ሐኪም መሆንና እንደ እናቱ ለታመሙ ሁሉ ሕክምና መስጠት ምኞቱ ነበር። ይሁንና ከ18 ዓመቱ በኋላ ይህ ህልሙ መቀጠል አልቻለም። እኩዮቹን ተከትሎ በኒውዮርክ የሚገኙ የምሽት ጭፈራ ቤቶች አሳዳጅ ሆነ። ውድ የሆኑ መጠጦችና አሉ የተባሉ መጠጥ ቤቶች መዞር የየዕለት ተግባሩም ሆነ። ከጊዜያት በኋላ ግን ሁሉም ስሜት አልባ ሆኑብኝ የሚለው ስኮት ጊዜና ገንዘቡን ከመበዝበዝ በቀር ምንም እንዳልጠቀመው በመረዳት በዚያው ቅጽበት ከእርሱ ይልቅ ለሌሎች መኖር እንዳለበት ይወስናል። በርካታ ዓለም አቀፍ ምግባረ ሰናይ ድርጅቶች ጋር የሥራ ማመልከቻ ማስገባትም ቀዳሚው ሥራ ሆነ። ይሁንና የቀደመ የመጠጥ ሱሰኝነቱን ተከትሎ ተቋማቱ በነፃ ለማገልገል እንኳን እድል ሳይሰጡት ይቀራሉ። በነፃ ለማገልገል ስጠይቃቸው የምርህን ነው እኛ እኮ ቁም ነገር ነው የምንሰራው ይሉኝ ነበር። እንደውም አንዱ ተቋም በወር $500 ከከፈለኝ እኛ ጋር በነፃ ማገልገል ትችላለህ ብሎኛል። ያለኝን ገንዘብ አሳየዋቸውና ምን እንደሚሰሩ ጠየኳቸው። በመርከብ እየተዘዋወሩ ነፃ ሕክምና የሚሰጡ የሕክምና ባለሙያዎች ስለነበሩ ስራዎቻቸውን በካሜራ በመቅረጽ ስራ ተመደቡ። በተዘዋወሩባቸው አካባቢዎችም ድጋፍ ፈላጊ ማህበረሰብና ያለው አቅርቦት ዝቅተኛ መሆኑን አስተዋልኩ። በተጨማሪም ከቀረጻ ስራው ጎን ለጎን በተዘዋወርንበት አካባቢ እጅግ በርካቶች የተበከለ ውሃን ለመጠጥነት እንደሚጠቀሙ ተመለከትኩ። ስኮት ሃሪሶን በተዘዋወረባቸው አካባቢዎች ሴቶች በእያንዳንዱ ዕለት ለሰዓታት በመጓዝ ውሃ የማምጣት ኃላፊነት እንዳለባቸውና በዚህም ምክንያት በርካታ ሴቶች ከትምህርት ገበታ እንደተገለሉ አስተዋለ። ከ10 ሴቶች አንዱ የመጠጥ ውሃ እንደማያገኝና የተበከለ ውሃ በዓለማችን ሞት ሊያስከትሉ ከሚችሉ ምክንያቶች ውስጥ እንደሚመደበው ያስተዋለው ስኮት ከእነዚህ ቁጥሮች ጀርባ ደግሞ በርካቶች በመጠጥ ውሃ መበከል ከሚመጡ በሽታዎች ሕይወታቸውን እያጡ እንደሆነ መረዳት ጀመረ። የዚህ የመጠጥ ውሃ ጉዳይ ይበልጥ እያሳሰበ ይመጣ። ማን ምን እየሰራ ነው? እንዴትስ ይህ ጉዳይ መነጋገሪያ መሆን አልቻለም? የሚለው ጥያቄ ያቃጭልብኝ ጀመር። ወደ ቀደመ መኖሪያ ከተማው ኒውዮርክ ተመለሰ። ያውም ቀድሞ የሄድበት ወደ ነበረው የምሽት ጭፈራ ቤት። ይህኛው ግን ከዚህ ቀደሙ የተለየ ዓላማ ነበረው። So I got someone to donate a club. I threw my 31st birthday party. I got 700 people to come out. I lured them with open bar. Then I charged them 20 bucks. 31 ዓመቴን በማስመልከት የልደት ግብዣ ፓርቲ አዘጋጀውና ወደ 700 የሚጠጉ ሰዎችን ጠራው። መግቢያ ላይ ባዘጋጀሁት ክፍያ መሰብሰቢያ እያንዳንዱ ሰው $20 በማስከፈል $15,000 አሰባሰብኩ። ከዛ ብሩን በአፋጣኝ ወደ ሰሜን ኡጋንዳ የሚገኘው የስደተኞች መጠለያ ለድጋፍ መደብ ነው። 3 አዳዲስ የመጠጥ ውሃ ገነባን። ተጨማሪ ነባር 3 የውሃ መስመሮችንም ጠገንን። ከዚያም ወዲያው ፎቶዎቹን ለነዚያ 700 ሰዎች ላክነው። ሰዎቹ ሊያምኑ አልቻሉም። የሰጡት በ20 ዶላር እንዲህ ያለ ትልቅ አብርክቶ ይኖራል የሚል ግምት አልነበራቸውም እና ፎቶዎችን ሲያዩ በእጅጉ ተደሰቱ። ከቢሮ ውጪ በአደባባዮች የውሃ ኤግዚቢሽን በማዘጋጀት ሰዎች በውሃ እጥረት ስላሉ አካባቢዎች ግንዛቤ አግኝተው ድጋፍ እንዲያደርጉ መቀስቀስ ሌላኛው አጀንዳው ሆነ። በልዩ ልዩ የማስታወቂያ መንገዶችም ከ20 ሚሊዮን በላይ ሰዎች ስለ ስራዎቹ መረጃው እንዲኖራቸው በማድረግ በሺዎች የሚቆጠሩ ቋሚ ለጋሾች እንዲሆኑ ማድረግም ተቻለ። በይበልጥ ደግሞ ልደታቸውን በማስመልከት የገንዘብ ድጋፍ የሚያበረክቱ ለጋሾች ቁጥር ጨመረ። ከእነዚህ ለጋሾች መካከል ደግሞ ታዳጊዋ ሪቼል ባክዊዝ ማርሽ ቀያሪ ሆነች። ከወራት በኋላ ለሚከበረው የ9 ዓመት ልደቷ ምንም አይነት ድግስ እንደማትፈልግ ይልቁንም ብሮቹ ለንጹህ የመጠጥ ውሃ ግንባታ እንዲውል የ$300 ድጋፍ ለዚህ ተቋም እንዲበረከት መሻቷን አስታወቀች። ለዚህም በልደቷ ቀን $220 ያሰባሰበች ቢሆንም ውጤቱ ግን ሊያረካት አልቻለም። ወላጆቿም የተሰበሰበው በቂ እንደሆነና በቀጣዩ ዓመት ግን ከዚህ የበለጠ እንደምትሰበስብ ቃል ገቡላት። ሆኖም ታዳጊዋ እስከዛ መቆየት አልቻለችም። ምክንያቱም በሳምንታት ውስጥ በመኪና አደጋ ምክንያት ሕይወቷ በማለፉ ነው። የታዳጊዋ ህልፈት በተሰማ በቀናቶች ውስጥ በርካቶች በስሟ $9 ማስገባት ጀመሩ።
በሳምንታት ውስጥም በዚህች ታዳጊ ስም የተሰበሰበውና ለንጹህ የመጠጥ ውሃ ግንባታ የሚውለው የገንዘብ መጠን ከ1.2 ሚሊዮን ዶላር በላይ አለፈ። የ9 ዓመቷ ታዳጊ ቅንልብ ለ32000 ሰዎች የድጋፍ ተነሳሽነትን ፈጠረ። በዚህም አልቆመም፣ ከ80000 በላይ ሰዎች በልደታቸው ገንዘብ በማሰባሰብ ለንጹህ የመጠጥ ውሃ ግንባታ እንዲውል መቀስቀስ ጀመሩ። ከአንድ ሚሊዮን በላይ ለጋሾች በተሳተፉባቸው የገቢ ማሰባሰቢያዎች ከ50000 በላይ የውሃ ፕሮጀክቶች ኢትዮጵያን ጨምሮ በተለያዩ የዓለም ክፍሎችም ተገነቡ። ይህም ከ11 ሚሊዮን በላይ ሰዎችን የንጹህ ውሃ ተጠቃሚ ያደረገ። እኩዮቿ የንጹህ የውሃ መጠጥ ተጠቃሚ እንዲሆኑ ላመቻቸችው ታዳጊም በኢትዮጵያ መታሰቢያ ተቀመጠላት። ንጹህ የመጠጥ ውሃ በማግኘታቸው የዕለት ተዕለት እንቅስቃሴያቸው የቀለለ እንደሆነም በርካቶች መሰከሩ። የተገነቡት የውሃ ፕሮጀክቶች ኑሯችንን ነው የቀየሩት። ከዚህ አስቀድሞ ንጹህ የሆነውን ውሃም ቢሆን ለመቅዳት የምናወጣውን ጉልበትና የሚፈጅብንን ጊዜ በመቆጠብ እንድንጠቀምበት አግዞናል። አሁን ንጹህ ውሃ አለን። ይህ ሁሉ ጉዞ ለእኔም የንጹህ ውሃ ተጠቃሚ ለሆኑትም ሁሉ መልካም መንገድን ከፍቷል የሚለው ስኮት፣ በእርግጥ አሁን ሐኪም ባይሆንም ልጅነቱ የጤናንና የመኖርን ዋጋ እንዳስተማረውና ደስተኛ መሆኑን ይናገራል።